ከዛሬ 122 ዓመት በፊት ኢትዮጵያውያን ዘርና ጾታ ሳይለያቸው ከያቅጣጫው ተሰባስበው በእግራቸው በመጓዝ ሀገሪቱን ለመውረር የተነሳውን የፋሽስት ጣሊያን ጦር አድዋ ላይ ድል አድርገዋል። ኢትዮጵያውያኑ ከተለያዩ የሀገሪቱ ክፍል እስከ አድዋ በእግር በመጓዝ ድል የተጎናጸፉበትን ዕለት የጉዞ አድዋ ተጓዦች በየዓመቱ ይዘክሩታል። የዘንድሮ የጉዞ አድዋ ተጓዦች ከሌሊቱ 11 ሰዓት ጥንታዊውና ታሪካዊውን የጣይቱ ሆቴል የጉዞ መነሻቸው አድርገዋል። ለአምስተኛ ጊዜ በሚካሄደው ጉዞ ላይ 25 ተጓዦች ተሳትፈዋል። እነዚህ ተጓዦች ታዲያ ጉዞው ታሪክን ከማወቅ ባለፈ የተለየ መልእክት አለው ይላሉ። በአሁኑ ትውልድ እነዛን መስዋዕት የከፈሉ ሰዎችን በማሰብ የድል ትልቅ ክብር እንዲኖረውና ከዚህ በላይ ደግሞ ታውቆ በዓለም ደረጃ እውቅናው እንዲሰፋ ለማድረግ ከኢትዮጵያ እያንዳንዱ ዳር እስከ ዳር ተጠራርተው ነው ያንን ነገር ያደረጉት። እኛም ያንን ህብረት ነው መውሰድ ያለብን። ሀገሪቷን የተሻለ ነገር ለማድረስ ምናልባት በአድዋ ውስጥ የምናያቸው ነገሮች ተነሳሽነትን ነው። ከአዲስ አበባ እስከ አድዋ የ1010 ኪሎ ሜትር ርዝመት ያለው ጉዞ የአድዋ በዓል የሚገባውን ክብር አላገኘም በሚል ቅሬታ መነሻነት በ2006 ዓ.ም በአምስት ተጓዦች ነው መካሄድ የጀመረው። የጥቁር ህዝቦች ኩራትና የነጻነት ተምሳሌት የሆነው አድዋ በሀገሪቱ ህዝቦች አንድነት የተገኘ ድል ነው። እነዚህ ወጣቶች ሀገር ለማቆምና ታሪክ ለማቆየት የተደረገው መስዋዕትነት ለመዘከር ወደ አድዋ ጉዞ ጀምረዋል። በአድዋ የተገኘው ድል ምስጢር በህዝቦች መሀል የነበረው አንድነትና ትብብር በመሆኑ ይህ ህብረት አሁን ላለው ትውልድ ምሳሌ መሆኑን የጉዞ አድዋ መስራች ያሬድ ሹመቴ ተናግሯል። ጥንት አያቶቻችን የአድዋ ድል ታሪክ የሰሩበት ትልቁ ምስጢር በአንድነት በህብረት ማመናቸው ነው። ስለዚህ ለዘንድሮም አሁን ላለንበትም ህይወት የበለጠ ትርጉም የሚሰጥ አንድምታ አለው ብለን እናስባለን። ለዚህም ነው ልብሳችን ላይ ሳይቀር ኢትዮጵያዊነት ይለምልም የሚል ሀሳብ ይዘን ለመሄድ የተነሳ ነው። በዋናነት ግን የአድዋ ድል በዓል በትውልዳችን ላይ